ወደ ጀመርነው ትምህርት እንሄዳለን። በዚህ በእዳር ወር የኢየሱስ ክርስቶስ ምሳሌዎች በሚል ርዕስ የእግዚአብሔርን ቃል እየተማርን ነው። የኢየሱስ ክርስቶስ ምሳሌዎች በአጭሩ ጌታችን ኢየሱስ ክርስቶስ በሶስቱ ወንጌላት ውስጥ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል ውስጥ በምሳሌ ያስተማራቸውን ትምህርቶች ነው እያየን ያለ ነው። ወደ ኋላ ሄጅ አልከልስም። ለምንድን ነው ኢየሱስ በምሳሌ ያስተማረው የሚለውን የባለፈው 15 ቀን ማክሰኞ አስተምሬዋለሁ። የበቀደሙ ማክሰኞ ዕለት ከምሳሌዎቹ ኢየሱስ ካስተማራቸው ምሳሌዎች ውስጥ አንዱን መርጠን ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ ያለው ምሳሌ ላስት ዊክ ማክሰኞ አይተናል። ዛሬ ደግሞ ከኢየሱስ ምሳሌዎች ውስጥ አንዱን እናያለን። ክብር ለኢየሱስ ይሁን። በተደጋጋሚ እንደተናገርነው እነዚህ ምሳሌዎች በውስጣቸው ትልልቅ መለኮታዊ ሐሳቦች አሏቸው። ጌታችን ኢየሱስ ክርስቶስ የእግዚአብሔርን ማንነት ይሆናል፣ እኛ ማድረግ የሚገባንን ነገር ይሆናል፣ የእግዚአብሔርን አሰራር ይሆናል። በእነዚህ ምሳሌዎች ውስጥ በቀላሉ ለኛ ለአማኞች እነዚህ ምሳሌዎች ትልልቅ እውነቶችን በውስጣቸው ይዘዋል። ስለ ጸሎት ኢየሱስ የሰጠው ምሳሌ አለ። ስለ ዳግም ምጽአት ማቴዎስ ወንጌል ምዕራፍ 25 የተሰጠ ምሳሌ አለ። ስለ መታዘዝ የተሰጠ ምሳሌ አለ። ስለ እምነት የተሰጠ ምሳሌ አለ። እና እነዚህ ምሳሌዎች በሕይወታችን ልናደርጋቸው ስለሚገቡ ሊኖሩ ስለሚገቡ ማንነቶች ወይም ከኛ ስለሚጠበቁ ነገሮች ጭምር የሚናገሩ ናቸው። ዛሬ ከሉቃስ ወንጌል ምዕራፍ 11 ሌላ ኢየሱስ በምሳሌ ካስተማረው ሐሳብ ወይም ትምህርት ለዚህ ቀን የሚሆነውን እንማራለን ማለት ነው። ማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 8 ጻፉ። ምጽፉ ሰዎች ማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 8 እናነባዋለን ማለት ነው። ሉቃስ ወንጌል ምዕራፍ 11 ከ1 እስከ 8 ይህንን ክፍል አንብበን ሐሳባችንን እንጀምራለን። ሉቃስ ወንጌል ምዕራፍ 11 ከ1 እስከ 8 እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተናም አታግባን። እንዲህም አላቸው፣ ከእናንተ ማናቸው ወዳጅ ያለው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ በድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቹም ከእኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። ኦኬ፣ ይሄ ምሳሌ ጌታችን ኢየሱስ ክርስቶስ የተናገረበት ምክንያት ቁጥር አንድ ላይ ያለው የደቀ መዛሙርቶቹ ጥያቄ ነው። ቁጥር አንድ ላይ ደቀ መዛሙርቶቹ እርሱ በአንድ ስፍራ ሲጸልይ ሳለ በጨረሰ ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቶቹን ጸሎት እንዳስተማረ ጸሎት ምን አድርገን አለው? አስተምረን። ስለዚህ ስለ ጸሎት እንዲነግራቸው ስለ ጸሎት እንዲያስተምራቸው ከደቀ መዛሙርቱ አንዱ ጥያቄ አቀረበ። ስለዚህ የደቀ መዛሙርቶቹን ጥያቄ ወይም የደቀ መዝሙሩን ጥያቄ ለመመለስ ነው ጌታችን ኢየሱስ ክርስቶስ የሚቀጥለውን ምሳሌ የተናገረው። ስለዚህ ለምጽፉ ሰዎች ሉቃስ ወንጌል ምዕራፍ 15 ከቁጥር 5 እስከ 8 ድረስ ያለው ምሳሌ ስለ ጸሎት ኢየሱስ የሰጠው ትምህርት ነው። በምሳሌ ስለ ጸሎት ኢየሱስ የሰጠው ትምህርት ነው። ለቁጥር 1 የደቀ መዝሙሩ ጥያቄ የሰጠው ምላሽ ነው። ስለዚህ ጸሎትን ምን ማለት እንደሆነ ጸሎት የጸሎትን እሳቤ የጸሎትን ኮንሰፕት ነው በዚህ ምሳሌ ጌታችን ኢየሱስ ክርስቶስ የተናገረው። ስለዚህ ይሄን ጥያቄ በጠየቁት ጊዜ አስተምረን፣ ጸሎትን አስተምረን፣ እንዴት እንደምንጸልይ አስተምረን ብለው ሲጠይቁት ከቁጥር 2 ጀምሮ የአባታችን ሆይ ጸሎት የሚባለውን ኢየሱስ ክርስቶስ ነገራቸው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ የሚለውን የአባቶቻችንን ጸሎት ነገራቸውና ከ5 ጀምሮ ግን አንድ ስለ ጸሎት ኢየሱስ የሆነ ምሳሌ አመጣ።
ስለዚህ ዛሬ ይሄ ከአምስት ከስምንት ያለውን ሐሳብ ጸሎትን በሚመለከት የተሰጠ ምሳሌያዊ ትምህርት ነው። ምሳሌያዊ ትምህርት ነው ጸሎትን በሚመለከት የተሰጠ። ስለዚህ ከዚህ ኮንሰፕት ላይ ለጸሎት የሚጠቅሙ 3 ፕሪንሲፕሎች እናውጣለን። 3 ለጸሎት ህይወታችን የሚጠቅሙ ወይም ወደ ጸሎት ይበልጥ እንድንመጣ የሚያደርጉን፣ ወደ ጸሎት በጨመረ ሁኔታ እንድንገባ የሚያደርጉን 3 ቤዚክ የሆኑ የጸሎት ሐሳቦችን ከሉቃስ ወንጌል 15 ከ5 ከ8 ካለው ክፍል እናያለን። በቅድሚያ ጌታችን ኢየሱስ ክርስቶስ ምሳሌውን ሲሰጥ ወደ አንድ ሰው በመሽት መጣ ብሎ ነው የጀመረው። አርቴዲ ልክ ነኝ? አንድ ሰው ወደ ሌላ ወዳጁ በመሸ ጊዜ መጣ ብሎ ጀመረ። ይሄንን ለምንድን ነው ኢየሱስ ይሄን ምሳሌ ሰጠው ብትሉ፣ በዛ ባህል በዛ ጊዜ በነበረው ሁኔታ ፓሊስቲኒያን የሚባለው ምድር በጣም ሞቃታማ ምድር ነው እና ሰዎች በቀን እንደ ልብ መንቀሳቀስ አይችሉም። ከሙቀቱ የተነሳ ሰዎች በቀን ጉዞ አያረጉም፣ ሰዎች በቀን ረጅም መንገድ አይንቀሳቀሱምና በጣም ሙቀት ስላለ ሰዎች የሚንቀሳቀሱት ለጉዳይም ሆነ ለተለያየ ነገር የሚንቀሳቀሱት በምሽት ነው። ሙቀቱ ከበረደ በኋላ በምሽት ስለሚንቀሳቀሱ ኢየሱስ ከዛ ባህል የተነሳ ወይም በዛ ጊዜ ከነበረው ሁኔታ የተነሳ ነው። አንድስ ምክንያቱም ማናችንም ቤት ሰው በምሽት አይመጣም አይደል? ከመጣም ሊጠይቀን መጣ ብለን አናስብም። ምንወደውም ሰው እንኳን ቢሆን ከምሽቱ 4 ሰዓት ቢመጣና ቢያንኳኳ የሆነ አደጋ የተፈጠረ ነው ይመስላችሁ? የሆነ ችግር የተፈጠረ ነው ይመስላል? ምክንያቱም በእኛ በዚህ ምድራችን ላይ ሰዎች ሰውንም ለመጠየቅ እንግድነትም ለመምጣት የተለያየ ነገር ለማድረግ ቢጠቀሙት ቀን ነው። ለምን? ወይዘሩ በቀን ለመንቀሳቀስ የተመቸ ስለሆነ። በእነዚህ በፓሊስቲኒያ ምድር ግን ሂዱና የተለያዩ እንትኖችን አንብቡ፣ ሰዎች በቀን አይንቀሳቀሱ። ስለዚህ ክርስቶስ ምሳሌውን ሲሰጥ ለእነሱ ይገባቸዋል። ምክንያቱም የእነሱ እንግዶች የሚመጡት በምሽት ነው። የሚጠይቃቸው ሲመጣ ምሽት፣ እኔ እንኳን አሁን ጠዋት ሱሬን እኔ ነኝ ያመጣሁትና ቤቱ ሄጄ እህት አለችኝ እነ ሱሬ ኮንዶሚኒየም ውስጥ እና እሱ ጋር ስገባ ትዝ አለችኝ እና ለምን እንደ ኃይላት ብዬ ደወልኩላት። እንዴት ነሽ? ሰላም ነሽ? አሁን እኮ ግቢሽ መጥቼ ስል ምን ሆንክ? የመጀመሪያ በይሳ ደውዬላትም አላቅም፣ ግቢዋም መጥቻ እና አደጋ ነገር ነው ያሰብ፣ ምን ገጠመ? ለምን መጣ አይነት ነው። አሁን ለእኛ ባህል አሁን እኛ ላለንበት ሁኔታ አይሰራም። በሌሊት አንድ ሰው መጣ ቢባል እንዴት በሌሊት ሰው ቤት ደጋ ይመጣል? እስቲ ቴዲ አንብበው እንደገና እሱን ፖይንት። ከእናንተ ማናቸው ወዳጅ ያለው በኩለ ሌሊት ወደ እርሱ ሄዶ በኩለ ሌሊት ነው ሰው የመጣ። ኩለ ሌሊት ማለት እኮ ወደ ምሽቱ 7 ሰዓት 6 ሰዓት አካባቢ ማለት ነው። ሰዎች ኖርማል ነው እኩለ ሌሊት ላይ ሰው ቤት ይመጣሉ። ሰዎች እኩለ ሌሊት እነሱ ጋር ይመጡ አይደነግጡም። በቃ ኖርማል ነው ለዛ ባል። ለዚህ ነው አንዳንድ የመጽሐፍ ቅዱስን ሐሳቦች እኛ ባለንበት ባህል መረዳት አንችልም። እኛ ባለንበት ዘመንና ሁኔታ አንደርስታንድ ማድረጋችሁ የግድ ወደ መጽሐፉ ዘመን መሄድ አለባችሁ። መጽሐፉ ወደ ተጻፈበት ዘመንና ሁኔታ ካልቸር ካልሄዳችሁ አንዳንድ ነገሮች ይዝ ላይ አይገቡም እና በኩለል አንዳንዶቻችን በመሰረቱ ይህንን ክፍል ስናነብ አንጠይቅም። በቃ በኩለሊት መጣ ብለን ነው የምንጀምረው። በኩለሊት ነው ሰው ይመጣ ማለት እኛ ምን አገባ ይምጣ እንጂ ሰውየው ቤት እንዴት በኩለሊት ሰው ይመጣል? ለእኔ እኮ አይገባኝም። አሁን ለእኔ አይገባኝም። የሁላችንም ቤት ከሶስት ሰዓት በኋላ ዝግ ነው። ከአራት ሰዓት በኋላ ማንም ሰው ቤቱን አይከፍትም። እንደውም አሁን አንከፍትም። በተጠንቀቅ ነው። ገብቷችኋል? ምን እንደሚሆን የምናቅበት ጊዜ ስላልሆነ ማለት ነው። አሁን የመጀመሪያው የጸሎትን ዲፊኒሽን ጻፉ፣ ቶሎ በሉ። ጸሎት 2 ትርጉሞች አሉት። በቃ አሁን ሰው ጸልየ ስንል ምን አረገ ማለት ነው። አንድ ሰው ተንበርክኮ ወደ እግዚአብሔር ጸሎት አደረሰ። ጸልየ ስንል 2 ነገር ነው። የመጀመሪያው ከእግዚአብሔር ጋር ህብረት አረገ ማለት ነው። ፌሎሺፕ አደረገ ማለት ነው የመጀመሪያው ትርጉሙ። ስለዚህ አንዳንድ ጊዜ ጸሎት ለምፈልገው እግዚአብሔር እንዲሰጠኝ ለምፈልገው ነገር ላለኝ ጥያቄ ብቻ አይደለም ጸልየው። አሜን። ስለዚህ ጸሎትን ችግር ሲገጥመን ጥያቄ ሲኖረን እግዚአብሔር የሚያደርገው ነገር ሲኖር ብቻ አይደለም እንጸልየው። አሜሪካ ሀገር 911 የሚባል የአደጋ ጊዜ ጥሪ አለ። 911 ይባላል ጥሪው።
ስለዚህ የትኛውም አይነት ሰው 911 የሚደውለው የሆነ ችግር ሲገጥመው ነው። ያደጋ ጊዜ ጥሪ ነው። እንደውም በስተት ከተደወል አደገኛ ነው። ብዙ ጊዜ በስተት እንዲደወል አይፈቀድም። እና ለምሳሌ አንድ ልጅ አባቱ ሲያስፈራራው ይደውላል። የሆነ የሚያስፈራው ሰው ባጠገቡ ሲያልፍ ይደውላል። ወዲያው ነው ምላሽ የሚመጣው። 911 ከደወላችሁ በሆነ ደቂቃ ፖሊሶች ቤታችሁ ላይ ነው የሚያገኙአችሁ። እና ጸሎትን እንደሱ ብቻ ምን አይሰዎች አለ 911 ነው። የሆነ ነገር ካላስደነገጠን በስተቀር ማንነካው ነገር የሆነ ጉድለት ካልገጠመን ጥያቄ ከሌለን አሁን ጧት ዝናብ ስለሌለ ጸልየናል። ግን ደስ ያለኝ ዝናብ ስለሌለ ብቻ አይደለም ጸልየነው። ዝናብም ይያለ ጸልየናል አይደል? ያለ ጊዜ ወቅቱን ያልጠበቀ ዝናብ ሲኖር ጸልየናል። ወቅቱን የጠበቀ ዝናብ ሲኖር ጸልየናል። ስለዚህ ኮንዲሽኖች ጥሩ ሲሆኑ ምናቆመው ነገር አይደለም። ጥያቄ ሳይኖረን ሲቀር ምናቆመው ነገር አይደለም። ስለዚህ ጸሎት የመጀመሪያ ትርጉሙ ህብረት ማረግ ነው ነው። ሁለተኛ ትርጉሙ ግን ልመና ነው። ህብረት ከማረግ ጎን ለጎን የምንፈልገውን ነገር ከእግዚአብሔር የምንጠይቅበት አሰራር። ምክንያቱም እዚህ ላይ ቁጥር 8 ላይ 9 ላይ ለምኑ ይላል። መለመኛም ነው መጠየቂያ ነው። በተደጋጋሚ ነግሬያችኋለሁ። የሚጸልይ ሰው ምን ይያለ ነው ካላችሁኝ፣ እኔ እማልችለው ነገር አለ ይያለ ነው። ከኔ አቅም በላይ የሆነ ነገር አለ። አሁን ጧት ይሄን ወቅቱን ያልጠበቀ ዝናብ እንዲቆም ስንጸልይ እኛ ስለማናቆም ነው የጸለይነው። ይሄን ማረግ የሚችል አምላክ ስላለ ነው። ይሄን ማረግ የሚችል ጌታ ስለምናቅ ነው የጸለይነው። አሜን ነው ወይ? ስለዚህ ጸሎት ማለት በተደጋጋሚ ነገራቸው መለመኛም ነው። አሁን ህብረት ማረግ ያለው አንድ ፌሎሺፕ ነው። አንድ ከአባቴ ጋር የምንነጋገርበት የማወራበት፣ አባቴ ለኔ የሚናገርበት፣ እኔ ለአባቴ የምናገርበት፣ የአባቴን ፕሬዘንስ ሴንስ ማረግበት፣ የአባቴን ማንነት የማይበት፣ አባቴ ደግሞ እኔን የሚያገኝበት፣ እኔን የሚያይበት መገናኛ መንገድ ነው፣ ፌሎሺፕ ነው። ከፌሎሺፕ ባሻገር ደግሞ ጥያቄዎቼን ለእግዚአብሔር የማቀርብበትም ነው። ፍላጎቴን ለእግዚአብሔር የምነግርበት ነው። በቀደም የኔ የመጀመሪያ ልጄ እዚህ አለ፣ ከሱ ቀጥሎ ያለው ልጄ አንድ ጥያቄ አለኝ አለኝ። ምንድን ነው ጥያቄ አልኩት፣ እየመጣን ከትምህርት ቤት እያመጣሁት። እግዚአብሔር ሁሉን ያውቃል ያለኝ። አዎ ያውቃል። ታዲያ ለምንድን ነው ምንጸልየው ነገር ሳንጸልይ ማያውቀው? በነገራችን ላይ ያጨበጨበው ልጅ በጣም የጸሎት ሰው ነው። አጨብጭቡለት። ሲሪየስ አይ ኖ ስለማቀው ነው። እኔ ስለማቀው ቸርቻችን ውስጥ ያለ የጸሎት ቲም ውስጥ ያለ ልጅ ነው። የጸሎት ቲም ውስጥ ስላለ አይደለም የጸሎት ሰው ያልኩት፣ ቤቱም ስለሚጸልይ ነው። አይ አሁን የኔ መልስ አንድ ነው። እግዚአብሔር ሳንጸልይ የማያውቀው ለምንድን ነው? የልጄ ጥያቄ ነው። እኔ ያልኩት እግዚአብሔር ያልጸለየነውንም ያውቃል አይደል? ምክንያቱም ምንጸልየው ነገር ኮሬዲ ከመጸለያችን በፊት ልባችን ውስጥ አለ። ልብና ኩላሊትን ደግሞ ይመረምራል። በእና ልብና ኩላሊትን ይመረምራል ማለት የሕክምና አይነት ቃል አይደለም። ልብን በእንትን አይደለም። ኤኒ ሐሳብ የሚጸነሰው የሚጠነሰሰው እዛ ውስጥ ነው። ሰው የሚያስበውን ነገር የሚጀምረው ከልቡ ነው። አይዲያ የሚጀምረው ከልብ ነው፣ ከውስጥ ነው። ያኔ አይዲያ ገና ሲጀምር እግዚአብሔር ያውቃል፣ ይመረምራል። አሜን። በደንብ ይረዳል። ታዲያ እንዲህ ከሆነ የምንጸልየውን ነገር ሳንጸልየው ካወቀ ለምንድን ነው ጊዜ ሰጥተን እስክንጸል የሚጠብቀው? በሌላ አማርኛ ልጄ አይ በቃ ያውቃል ካልኩት ወደፊት ጸሎት ሊያቆም ነው፣ በቃ ያውቃል ብሎ ግን የመለስኩ ለመልስ አንድ ነው። እግዚአብሔር እኛን ሲፈጥረንና ሲሰራን ማንነታችንን ሲወስን ገና በፍጥረት መጀመሪያ ሲወስን የሰጠን ማንነቶች ወይም ስሜት፣ እውቀት፣ ፈቃድ የምንላቸው ሰው የራሱ ዊል እንዲኖረው የራሱ ፈቃድ እንዲኖረው በራሱ ፈቃድ ምርጫዎችን እንዲያደርግ እንዲመርጥ አድርጎ ነፃ ፍጡር አድርጎ ፉል ነፃነት ባይሰጠውም ግን ነፃነት ያለው ሰው እንዲሆን አድርጎ ነው የፈጠረው።
ይሄንን እንዴት አወቅ ካላችሁኝ ለመጀመሪያው ሰው እግዚአብሔር ነጻነት ባይሰጠው ኖሮ አትብላ ሳይሆን ማለት የነበረበት እንዳይበላ መከልከል ነበርበት። አትብላ የሚለው ቃል እሱ የሚፈልገው ነገረውና እሱ የሚፈልገው ግን በራሱ ምርጫ እንዲያደርግ ነው የለቀቀው። ኦሬዲ እግዚአብሔር ፈቃድ ምንድነው? አትብላ ከተባለበት ዛፍ እንዳይበላ ነው። ኦሬዲ እግዚአብሔር ለአዳም ሲነግረው የራሱን ፈቃድ ነው ያሳወቀው። ግን የእግዚአብሔርን ፈቃድ አዳም የሚታዘዘው በራሱ ፈቃድ ነው። ከኔ ጋር ናችሁ ነው። ስለዚህ ሰው ዊል አለው፣ ፈቃድ አለው። በጣም ይገርመኝ፣ ፈቃድ የሚባል ነገር ባይሰጠ ኑሮ ኃጢአትን አድርጉ አታርጉ የሚል ትእዛዝ ለምን ይሰጠናል? ዋይ መጠጣት ያማረውን ሰውዬ ከመጠጥ ቤት ለምን አያባረውም? እግዚአብሔር ከመጠጤት በር ላይ ለምን አይባረው? ሰው ፈቃድ ያለው ክሪኤሽን ስለሆነ ፍጥረት ስለሆነ እግዚአብሔር ይህን ሰውዬ እውቀት ሞትና ሕይወትን በፊቱ እያደረገለት በራሱ ፈቃድ ሞትን ይነግረውና ሕይወትን ይነግረውና መሄድ ያለበትን መንገድ ያሳውቀውና ሚሄደው ግን በራሱ ምርጫ ሚሄደው። ለዚህ ነው ሰው የሚባለው ነገር የከበረ ፍጡር የተባለው ግሎሪየስ። ሰው ከተፈጠሩ ነገሮች ሁሉ በላይ ከፍ እንዲል የተደረገው ነፃ ፈቃድ ያለው ፍጡር ተደርጎ ስለተሰራ ነው። አንዳንዶች ከዚህ ተነስተን ነው እግዚአብሔር እንዲህ ሲሆን ለምን እንዲያደርግም። እግዚአብሔር የሚያከብረው የሰው ነገር አለው። በሌላ አማርኛ እግዚአብሔር ታውቃላችሁ ከማያደርጋቸው ነገሮች አንዱ ራሱ ያወጣቸውን ሕጎች ከማንም በላይ የሚጠብቀው ራሱ ነው። የራሱን ሎ ራሱ በጣም ሪስፔክት ያደርጋል። ስለዚህ ሳንጸልይ ያውቃል፣ ግን የምንፈልገውን ነገር በፍቃዳችን እስክነግረው ግን ይጠብቃል። አሜን። በፍቃዴ የምፈልገውን ካልነገረኝ እኔን ነፃ ፍጡር ነፃ ፍቃድ ያለኝ ፍጡር አድርጎ እየሰራኝ አምላክ ፍቃዴን እየመጣ እየጨፈለቀ እየተጫነ የሚያደግ ከሆነ መጀመሪያ ለምን እንደዛ አድርጎ ሰራኝ? ስለዚህ ከማንም ይልቅ ሰውን እንዴት አድርጎ እንደሰራ የሚያውቅ ራሱ ሰሪው ነው። አሜን ነው ወይ? ሰሪው ነው የሚያውቀው። ለዚህ ነው የጋብቻ ምርጫ ላይ በጣም ብዙ እንትን አለ። በነገራችን ላይ እግዚአብሔር ፈቃዳችሁን በትክክለኛ እውቀት ያግዛል እንጂ አይጨፈልቅም። ፈቃዳችሁን ግን ያግዝላችኋል። ምክንያቱም ፈቃዳችሁ አንዳንድ ጊዜ በእውቀታችሁ ነው የሚመራው። እውቀታችሁ ፐርፌክት ካልሆነና እውቀታችሁ የሳተ ከሆነ ፈቃዳችሁን እውቀታችሁ ወዳልሆነ ቦታ ይዞት ሄዶ ያልሆነ ነገር ውስጥ እንዳያስገኛችሁ ስለሚፈልግ እግዚአብሔር በየንትሩ እየመጣ ፈቃዱን አሳ ለዚህ ከሆነ ቁጭ አድርጎ የሚያስተምራችሁ። አሜን። እንዴት ቱሪዝም በማወቅ ፈቃዳችሁ እንድታስተካክሉ ነው፣ የምትሄዱበትን መንገድ እንድታቁ ነው ቁጭ አድርጎ የሚያስተምረን። አዘርዋይስ የሮቦት አይነት ሰዎች ብንሆን በቃ ዝም ብሎ ያዘን ነበር። ከዛ ኃጢአትም ጽድቅም አይኖርም። ምክንያቱም ሰው በእግዚአብሔር ኃይል እየተመራ እግዚአብሔር እንደ ሮቦት እየመራው የሚያደርግ ከሆነ ሲጀመር እግዚአብሔር መንግሥተ ሰማይ ገሃነም የሚባል ስፍራ ማዘጋጀት የለበትም። ሰው በምርጫው የሆነው ያደረገው ነገር ከሌለ ወዶ ፈቅዶ የገባ ቆይ የመጀመሪያው አዳም ጋር ከሄዳችሁ የመጀመሪያው አዳም እነዚህን ሁሉ ብላ መልካምና ክፉ ከሚያስታውቀው ዛፍ አትብላ የሚል መመሪያ ለምን ይሰጠዋል? ይሄ እኮ የሚያሳያችሁ የሰውየውን ስሬት ነው። የሰውየውን ኔቸር እኮ ነው የሚያሳያችሁ። ኔቸሩ እውቀት መቀበል የሚችል እንደገና ኔቸሩ እውቀትን በፈቃዱ መተግበር የሚችል ኔቸር አለው ማለት ነው ሰውየው። ታውቃላችሁ እግዚአብሔር የሆነ ነገር ለማድረግ ስትወስኑ ይመጣና በነቢይም በሉኝ በቃሉም በሉኝ በማንም ወይም ለራሳችሁ በልባችሁ ይሄን አታርግ ይልሃል። ከዛ በኋላ ኬዙ ያንተ ነው። አሜን። እስቲ እግዚአብሔር ፎርስ አድርጎ የሆነ ነገር ያስደረገው ሰው ያሳየኝ። ፎርስ አል በነገራችን ላይ ሬር ኬዝ አለ። ፎርስ ሳይሆን ከእናንተ አይምሮ በላይ ወደ ራሱ ፈቃድ በኃይል ሳታቁ ሊድ ሊያደርጋችሁ ይችላል እንጂ ኦሌስ ፈቃዳችሁን እየጨፈለቀ እሱ የሚፈልገውን እናንተ ማትፈልጉትን አያስደርጋችሁ። እገሊትን አገባለው ካልክ
ምናልባት እሷ እንዳታገባ እግዚአብሔር ከፈለገ ይነግራል፣ ተው ይልሃል። ከዛ በሚገባ መንገድ ይነግራል። ከዛ ውስጥህን በሆነ በሆነ አሰራሩ አንዳንዴ ድብዝዝ ያደርግብሃል። ቅርቅር እንዲልህ ከፋ እንዲልህ ምናምን ያደርግና ይሄንንም አልታዘዝም ካልክ እምቢ ካልክ መብት ነው። ኮንሲኩዌንሶች ነው የሚያስተምሩ። ውጤቶች እንዲያስተምሩ ይለቃል። ለዚህ ነው እንደ መታዘዝ አይነት ወሳኝ ነገር የሌለው። መታዘዝ መዳን ነው። ጩ መዳን ዊላለ። እኔ አንዳንድ ጊዜ ሰዎች ዊላቸውን ይረሱታል፣ ፈቃዳቸውን ይረሱታል። ለምሳሌ አሁን እሁርጧ ዛሬ እሁርጧ ከቤታችሁ ወደ ቸርች ስትመጡ እግዚአብሔር በምን አይነት ኃይል ነው ያመጣችሁ? ተነስ አለ? ውጣ? ከዛ ወደዚህ የመጣ ያለ ወደ ሌላ ቦታ ልትሄድ ስትል ተመለስ፣ ነግሬ ያለው ስለ ስርዓት ያስቃል አለ። የእግዚአብሔር ቃል ስለ ህብረት የሚለው ነገር ገባ። ያ የእግዚአብሔር ፈቃድ ሲገባ የራስህን ፈቃድ ለገባ የእግዚአብሔር ፈቃድና እውቀት ሰጠ። በዛ የእግዚአብሔር እውቀት የራስህን እውቀት ጨመርክ፣ ፈቃድ ጨመርክና ህይወትን ወደዚህ ለመምጣት አጀስት አረክ። ፒሪድ። አንተን ህይወትን ያስተካከልከው ይሄ በጣም ወሳኝ ነው። ስለዚህ አንዳንድ ሰው ይመጣል። እግዚአብሔር እንዳልኳቸው ተነሳ። ለምንድን ለመጣ? ከቅዱሳን ጋር ብረት ማድረግ ጥቅሙ ስለገባ ለመጣ። ጸጋ የመካፈል ጥቅም ስለገባ ለመጣ። የእግዚአብሔርን ቃል መማር ምን ለውጥ እንደሚያመጣ ስለገባ መጣ። መጣ እዚህ ተገኘ። ከመጣ በኋላም እግዚአብሔር ዝለል አይለ። አንተኛው ምንድን ነው የቆምከው? እዛ ጋ ያለው ሰው ምንድን ነው አይልህም። አንዳንድ ሰው እኔ አንዳንድ ጊዜ መንፈስ ግራ ይገባኛል። እንዴ ስፒሪት ምንድን ነው? ስፒሪት መንፈስ አላነቃነቀኝም የሚል ሰው አለ። አልገፋኝም የሚል ሰው አለ። ሁሌ ነው መነግራችሁ፣ ጠዋት ተነስቶ ስራ መሄድ ግዴታ ነው። ትሄዳለህ። ካልሄድክ በሰላሳ ብር አታገኘም። ካላገኘህ ልጆች ይረባሉ። ብድግ የምትለው ራስህ ነው። ዘሴማስ ነው። አምልኮ የሚባለው ነገር አንድ ጊዜ በእግዚአብሔር ቃል ገብቶኛል፣ እግዚአብሔር መመለክ የሚገባው አምላክ እንደሆነ ተረድቻለሁ፣ ሳመልከው ምን እንደማገኝ ምን እንደሚሆንልኝ ወዴት እንደምደርስ ከገባኝ ቀጥሎ ያለውን ድርጊት ማድረገው ራሴ ነው። አመልካለሁ። ሳምታይም ሳመልከው በተለየ መልኩ ወደ ፕሬዘንሱ ልጠጋ እችላለሁ። ከሌላው ቀን ይልቅ ወደ እግዚአብሔር ሉና ጠጋ ልል እችላለሁ። ጠጋ ስል የጨመረ ነገር ሊሰማኝ ይችላል እንጂ ገና ሲጀምር ጀምሮ ቆይ ምን አይነት መንፈስ ገፍቶ ነው የምትንበረከከው? አንተ ተንበርክከ ነው እንጂ መንፈስ ሊያገኝ የሚችለው መጀመሪያ ከአጥሩ አንደርድሮ አምቶ አልጋ ስር ምንም የለም። እንደሱ ቢሆን ኖሮ ሁሉ ሰው በጸሎት ነበር የሚሆነው። የራሴ ጉዳይ ነው። ማታ ገብቶ መጸለይ ነው ኬዝ ነው። ጠዋት ከእንቅልፋችን እንደተነሳ መጸለይ ነው ኬዝ ነው። በነገራችን ላይ ገና ጠዋት ከእንቅልፋችሁ ስትነሱ የመጀመሪያ ስራችሁ ምንድን ነው? ምንድን ነው መጀመሪያ የምታደርጉ ከእንቅልፋችሁ እንደተነሳችሁ? ያ ፈቃዳችሁና ምርጫችሁን ያሳያል። ወደ ምሳሌው ልመለስ። ስለዚህ ጸሎት ልመና ነው። ስለዚህ ሉቃስ ወንጌል ምዕራፍ 11 ከቁጥር 5 እስከ 8 የሚያስተምረን ስለ ልመናዊ ጸሎት ነው። ጻፉ። ስለ ፌሎሺፓዊ ጸሎት አይደለም፣ ስለ ልመናዊ ጸሎት ነው የሚያስተምረው። ቴዲ ቁጥር 9 አንብብልኝ። ቁጥር 9 ቶሎ ቶሎ በሉ። ቁጥር 9 እኔ እምላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግ ያገኛል፣ መዝጊያ ለሚያንኳኳም ይከፈትለታል። ሰርፕራይዝ የሚያደርግ ነገር ልንገራችሁ። ይሄ የራሱ የኢየሱስ ክርስቶስ ቃል ነው። አሜን። የራሱ ይሄንን የነገረን ለምኑ ያለን በሌላ አቅጣጫ የሚለመነው ራሱ። አሜን። ኢንፋክት ለምኑ እሰጣችኋለሁ አላለንም እንጂ ለምኑ ይሰጣችኋል አለ እንጂ ጸሎትን ለመጸለይ እንድንጸልይ የሚፈልገው አምላክ መጸለይን ሲያበረታታል። እንድንጸልይ ጸሎት ላይ እንድናተኩር በጸሎት እንድናድግ ስለፈለገ ጸሎትን በሚመለከት ዲስከሬጅ የሚያደርግ ቃል አልነገረንም። ጸሎት ለምኑ
አንዳንዴ ተቀበላላችሁ አንዳንዴ አልሰጣችሁም አንዳንዴ ሰጣችሁ ኢንፋክት አንዳች እንደ ፍቃዱ በእንለምን ይሰጣናል የሚል ቃል እንዳለ እንደ ተጠበቀ ሆኖ ኢየሱስ ለደቀ መዛሙርቶቹ ጸሎትን ሲያስተምር ኢማጂን ጸሎት የሚባለው ነገር ባይን ሰልፉሌ ነው መነግራችሁ ካልቸራችን ተንበርኮ መጸለይ ነው ኢንፋክት ጸሎት ፎርሙላ የለውም አይደል ተንበርካችሁ ጸልዩ የሚል ነገር የለም ግን ተንበርኮ መጸለይ ሞር ማክበርን መጸለዩን አካል ከፍ ከፍ ማድረግን ስለሚያሳይ ባላችንም ተንበርኮ መጸለይ ነው ግን መንበርከክ ተቃላችሁ በመንፈስ አይደለም ተንበረከኩት በስጋ ነው ተንበረከኩት ጉልበት ያማል እመማለሁ አንዳንድ ጊዜ አራት አምስት ትራስ አርጋችሁ ስለተመረከ ያማል ከዛ አልጋም ተደግፈ ጠረጴዛም ተደግፈ ሳትደግፈም ትነጋገራለ ሁሌ የሚገርመኝ ፊዚካሊ ሴንስ ከመታረገው አምላክ ጋር ነው የምታወራው እና ከሰው ጋር ማውራት ከሰው ጋር ማውራት እኮ የሆነ የሚያክል ሪሊፍ አለው ታየዋላ እና መታወራው ነገር እየተቀበለ ሲሄድ ሰውየው የሆነ አይነት ፊት ያሳየ ስለሚሄድ ተስፋ ያርክ ተበታል ፊቱ የተቀየረ የተቀሰፈ ተመስገን ሊለቀል ነው ተላለ ጸሎት ላይ ግን እሱ የለም ፌስ ሪዲንግ የለውም ይገባህ ነው ፊት ያነበብክ ሊሰጠህ ነው ፊት ያነበብክ ሊለቀው ነው አይ ከልክሎኛል ተኮሳትሯል አትልም ከመታየው እግዚአብሔር ታፍ ነው ጸሎት ከፊዚካል ፐርሰን ጋር ማውራት ይዚ ነው ቀላል ነው ፓስተር ሚኪን ፈልገ ተመጣለ ቢሮ ታገኛለ ትገባለ ፓስተር ደብዳቤ ፈልጌ ነው ስትለው መብት ነው ከዛ በኋላ ደሱ ጋር ይሄድና የትኛው ህብረት አባል እንደሆነ ካጣራ ተባለ ካጣራ በኋላ ተመጣለ ይሰጣው በቃ እዚህ ጋር ያልቃል ጸሎት የሚባለው ነገር ግን ከመታየው አምላክ አንዳንዴ እብደት ይመስላል በረበበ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 
ሰዎች ካልሆናችሁ ግን ክርስቶስ ያለው ይሄ በጣም ኢምፖርታንት ነው። ለምኑ እንዴ ደስ ይላል ይሰጣችኋል። ፈልጉ ታገኛላችሁ። አንኳኩ ይከፈትላችኋል። እርግጠኛው ነኝ ልንገራችሁ ጸሎት ከመጸለያችን በፊት ገና ሳንጸልይ ጸሎት የሚባል ምን እንደሆነ ሳናውቅ ወይም ደቀ መዛሙርቶቹ ለመጀመሪያ ቀን ነው ጸሎት አስተምረን ብለው የመጡት። ኢየሱስ የመጀመሪያ ቀን ሲያስተምራቸው ጸሎት የሚባለው ነገር አላቸው፣ ጸልዩ እንጂ ለምኑ እንጂ ይሰጣቸዋል፣ ፈልጉ እንጂ። ምን ማለት ነው? ውጤት ያለው ነገር ነው። ውጤት የሚያመጣ ነገር ነው። ውጤት የሚሰጥ ነገር ነው። ክብር ለኢየሱስ። ለምኑ አይሰጣችሁም እኮ ቢል ዲስከሬጅ ያደርጋል። ለምንድን ነው የማይሰጠኝ ከሆነ መጸልየው? ስለዚህ ክርስቶስ ፖዚቲቭ አቲቲዩድ እንዲኖረን ስለ ጸሎት በጎ አስተሳሰብ እንዲኖረን ገና የመጀመሪያ ቀን እንደዚህ አላችሁ፣ መለመን ከቻላችሁ ታገኛላችሁ፣ መፈለግ ከቻላችሁ ታገኛላችሁ፣ ማንኳኳ ከቻላችሁ ይከፈትላችኋል። እንዴት ደስ ይላል! ዋው! በጣም ደስ ይላል። ኢየሱስ ምንም ዲስከሬጅ አላደረጋቸውም። ጸሎት ድካሙ ይበዛል አላለም። ጸሎት ጭንቀት ነው አላለም። ያለው ለምኑ ትቀበላላችሁ፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል አለ ኢየሱስ። ስለዚህ በእርግጠኝ ልንገራችሁ መጸለይ ከቻላችሁ ውጤት ማግኘት ትችላላችሁ። ፒሪድ። ቃሉ ነው፣ የኔ ቃል አይደለም፣ የኢየሱስ ቃል ነው። ከለመንክ ታገኛለህ ነው የሚለው። ከፈለክ ታገኛለህ፣ ከለመንክ ትቀበላለህ። ደግ አምላክ ነው። ክብር ለኢየሱስ ይሁን። በጎ አምላክ ነው። መለመን ከቻልክ ሁሌ ስለ ጸሎት ምን ይገርማል ካላችሁ፣ ሐዋርያ ሥራ ምዕራፍ 12 ላይ ያዕቆብ ታሰረ ተገደለ ይለንና ጴጥሮስ ታሰረ ይላል። ቤተ ክርስቲያንም ስለ ጴጥሮስ አጥብቃ ትጸልይ ነበር። ያቺ የመጀመሪያዋ ቤተ ክርስቲያን ከነበሯት ጉልበቶች ውስጥ አንዱ ጸሎት ነው። የጸሎት ጉልበት የነበራት ቸርች ነች። ያዕቆብ ታሰረ ተገደለ፣ ጴጥሮስን ጨምሮ አሰረው። ጴጥሮስ ከታሰረ በኋላ ያቺ የመጀመሪያዋ ዘመን ቤተ ክርስቲያን ጴጥሮስን ለማስፈታት ሰዋዊ መንገዶች አልሄደችም። አለ እኮ ሰው ሰዎችን ለመርዳት ለማስፈታት የሚሄዱበት እኮ የሰዎች መንገድ የሚባል አለ። ያቺ ቸርች የሆነ ባለስልጣን ልፈልግ አላለችም። የሆነ ሰውዬ ጋር ልደውል አላለችም። በትልቁ አምላክ ፊት፣ በኤልሻዳይ አምላክ ፊት ስለታሰረው ጴጥሮስ በቤተ ክርስቲያን አጥብቃ ጸሎት እስቲ ጩና አሜን በሉ ትጸልይ ነበር አጥብቃ። የሚገርማችሁ ነገር ይሄ ነው። ስሙኝ ይሄንን። ቤተ ክርስቲያን አንድ ቦታ ተንበርክካ የማርቆስ እናት ማርያም ቤት ተንበርክካ በጸለየች ጊዜ ላልባይ
አንድ መልአክ ጴጥሮስ የታሰረበት እስር ቤት ገባ። ታቃላችሁ በምድር ላይ ከሰማይ ጋር መስራት የምትችል ብቸኛ ተቋም ቸርች እንደሆነች። እግዚአብሔር የሚያንቀሳቅሰው ምንም አይነት ሌላ ኃይል በምድር ላይ የለም። የተባበሩት መንግስታት ከሰማይ ጋር አይሰራም። የኢትዮጵያ መንግስት ከሰማይ ጋር አይሰራም። የዓለም መንግስት ከሰማይ ጋር አይሰራም። ብቸኛ በምድር የማሰር ስልጣን ያላት፣ በምድር ስታስር በሰማይ ማሰር የምችል ብቸኛ ተቋም፣ ሰማይን የምታንቀሳቀስ ከሰማይ ጋር የምትሰራ ቸርች፣ በክርስቶስ አምነው የዳኑ ሰዎች፣ ስሙን መጥራት የሚችሉ ሰዎች፣ ሃሌሉያ ቸርች ናቸው። ይሄ ልንገራችሁ፣ በቀደም ሸገር ታይምስ የሚባል መጽሔት ላይ ኢንተርቪው ያደረጉኝ እና ከጥያቄዎቹ አንዱ ይሄ ነው። አሁን ብዙ አገልጋዮች ወደ ፖለቲካ እየገቡ ነው፣ ምን ይመስላል ነው የመጀመሪያው ጥያቄ። አንተስ ምን ታስባለህ? ትገባለህ ወይ? ጥሪያቸው ከሆነ አልኩኝ ወደ ፖለቲካ መሄዳቸው በጎ ነው። ለዛ ዓላማ ከተጠሩ እግዚአብሔር ለዛ ጉዳይ ከፈለጋቸው ቦታቸው ከሆነ ጥሩ ነው። ግን አልኩት ለውጥ ለማምጣት ከሆነ ግን የሰባኪነትን ያክል የጸሎትን ያክል እግዚአብሔርን የመፈለግ ያክል ሰው ለለውጥ ስፖርተኛ መሆን የለብም። ለለውጥ ፖለቲከኛ መሆን የለብም። ትልቁ የለውጥ መሳሪያ፣ ትልቁ አገርንም ምድርንም ትውልድንም የመለወጥ መሳሪያ ቃሉና ጸሎት ነው። ጩና አሜን በሉ። This is the point. እና እኔ አልኩት በኢትዮጵያ ላይ ትልቅ ለውጥ እያመጣው ነው ብዬ ነው ማምነው አልኩት። ምን አርገ ነው አለኝ። በሳምንት ሁለት ቀን ሰዎችን መለወጥ የሚችለውን ያው የሆነውን የእግዚአብሔርን ቃል ለትውልድ በማስታጠቅ የትውልድን አመለካከት መቀየር ለእናንተ ለውጥ ላይሆን ይችላል፣ ለእኛ ግን ለውጥ ነው፣ ለዚህ ግን ለውጥ ነው። ስለዚህ መጸለይ ለብዙ ሰው ለውጥ ማምጣት ላይመስል ይችላል። ሰው ዛሬ ለውጥ የሚያመጣ ይመስለው የሆነ ነገር ሲያደርግ፣ በቴሌቪዥን የሚታይ ነገር ሲ ጥሩ ነው፣ በቴሌቪዥን የሚታዩ ነገሮች ጥሩ ነው፣ መጥፎ አይደሉም፣ ደግፋለሁ። ሰው በጥሪው በእግዚአብሔር ባለው ነገር ከሰራ ግን ጸልዮ ሰው ለውጥ እንዳላመጣ ካሰበ ሮንግ ነው። ሰው የእግዚአብሔርን ቃል አስተምሮ ስሙኝ፣ የጸለየ ሰው ከማንም ሰው በላይ ለውጥን ያመጣ ሰው ነው። የጸለየ ሰው ከማንም ሰው በላይ ለምድር አስተዋጽኦ ያደረገ ነው። አንዳንዴ እኛ ጸልየን እግዚአብሔር የሆነ ቦታ እኮ ሰርቶ ያውቃል። አልታወቀንም እንጂ ሴንስ አላረግንም እንጂ እዚህ የተንበረከከው ሰውዬ ቸርች ቆቋሬ ስሙኝ፣ የጉር ነው ቸርች አንድ ቦታ ተንበርክካ ሰማያዊ ፍጡር ከሰማይ ወርዶ እስር ቤት ገብቶ የታሰረውን ሰውዬ ጎድኑን መጥቶ ሲያነቃው፣ ምናልባት ቸርች ረዥም ጊዜ ከመጸለዩ የተነሳ ደክሟት ይሆናል፣ ሰልችታ ይሆናል። መልአኩ ከዚህም በፊት ነግሬያችኋለሁ፣ በጸሎት ቤት አይደለም ያለፈው። አይዟችሁ በርቱ፣ ወደ እስር ቤት እየሄድኩ ነው ብሏችሁ አይደለም ሄደው። አንዳንዴ ጸሎት የሚያደክመው ውጤቱን እግዚአብሔር ቀድሞ አይነግርህም እንጂ ውጤቱን የሆነ ቦታ እግዚአብሔር እያመጣ ነው። ስለዚህ ሳታክቱ ጸልዩ፣ ሳደክሙ ጸልዩ፣ ሳሰለችሁ ጸልዩ። ጩና አሜን በሉ። ፕሬይ ያ መልአክ እስር ቤት የመጣው መልአክ የመጣው በቤተ ክርስቲያን ጸሎት ነው። የቤተ ክርስቲያን ጸሎት ምድራዊ መፍትሄ አይደለም ያመጣው፣ ሰማያዊ መፍትሄ ያመጣል። የቤተ ክርስቲያን ጸሎት ሰው አይደለም ያንቀሳቀሰው፣ ሌላ ኃይል ነው ያንቀሳቀሰው። ቸርች ጸልይ ነበር፣ ቸርች ጸልይ ነበር ነው። በዚህ ምሳሌ ውስጥ ሶስት ኢምፖርታንት ነገር ልንገራችሁ። የመጀመሪያው ይሄ ወደ ወዳጁ ሄዶ ሶስት እንጀራ ስጠኝ ያለው ሰውዬ፣ ይሄ በደንብ ልሰማ ከቤቱ ድንገት ለሊት ብድግ ብሎ ቆይ ጓደኛ ያገጀ እንጀራ ለምን ብሎ አይደለም። እዚኛው ሰውዬ ቤት የመጣ እንግዳ አለ። ከኔ ጋር ናችሁ? ይሄ መደም ስሙኝ፣ የመልእክቱ ዋና ሀሳብ ይሄ ነው። የመጣ እንግዳ አለ። ስለዚህ ይሄ ምሳሌ ስለ ጸሎት የተሰጠ ይሄ ምሳሌ እንዴት ልንገራችሁ? የተቃርኖ ምሳሌ ነው የሚባለው። የተቃርኖ ምሳሌ ምን ማለት ነው? የተቃርኖ ምሳሌ ማለት ጥሩ አማርኛ ልጠቀም፣ ይሄ እንግዳ የመጣበት ሰውዬ ብድግ አለና ለእንግዳው የሚያቀርብለት ነገር ስለሌለው ሌላኛው ወዳጁ ቤት ሄደ
ስለዚህ እንግዳው የመጣው መቼ ነው? በኩለ ሌሊት ነው። ስለዚህ እንግዳው የመጣበት ሰውዬ ወዳጁ ጋር ሄዶ መቼ ነው? ሲነጋ ነው። በኩለ ሌሊት ነው። ልብ አድርጉ። ልክ ሲደርስ ይሄ እንግዳ የመጣበት ሰውዬ እንጀራ የሚጠይቀው ወዳጁ ጋር ሲደርስ ያኛ ያለው ደጁ ተቆልፏል። ብቻዬን እባረካለሁ። ፕሬስ ጋድ። ትንሽ ቆይተን ጆይን ታደርጉኛላችሁ። ይገባችኋል። ትምህርቱ ምሳሌው ጸሎት ነው። እሺ፣ ማን ነው የሚጸልየው? ደቀ መዛሙርቶቹ አይደል? ጸሎት አስተምረን ያሉ እነማን ናቸው? ደቀ መዛሙርቶቹ። ወደ ማን ነው ደቀ መዛሙርቶቹ የሚጸልዩት? ወደ እግዚአብሔር። ወደ እግዚአብሔር ነው የሚጸልዩት። እሺ፣ አሁን ምሳሌው እየተሰጠ ያለው ደቀ መዛሙርቶቹ ጸሎት ሊጀምሩ ነው። ከኔ ጋር ናቸው። ለምን ነው ጸሎት የሚጀምሩት? ኢየሱስ ሲጸልይ ያዩታል። ምንድን ነው ይሄ ነገር ይላሉ። ያወራል። ተራራ ላይ ወጥቶ ያወራል። የሆነ ቦታ ወጣ ብሎ ያወራል። እና ኧረ ይህን ነገር እኛ መማር አለብን አሉ። ደስ የሚለ ኢየሱስ ጸሎት አስተምር ሲሉት ይሄ የተከለከለ ነው፣ ለእኔ ብቻ ነው አላለም። እናንተ የምን ጸሎት? አርፋ የተቀመጡ በቃ እኔ ተከተሉ፣ እንጀራ ብሎ ምናምን አይደለም። ምክንያቱም ደስ የሚለኝ ጸሎት አስተምረን እንዲሉት ያደረጋቸው ከኔ ጋር ናቸው። እየጸለየ አሳይቶ ነው ሲንበረከክ ሲያዩት፣ ቀን ቀን በአገልግሎቱም የሆነውን ነገር ሲያዩ ይሄ ጸሎት የሚባለው ነገር የሆነ ነገር አለው ብለው አሰቡ። ይህ ሰውዬ ዝም ብሎ አይደለም እዛ ጋር እየሄደ ከኛ ርቆ የሚጸልየው፣ አንድ ነገር ቢኖረው ነው ብለው ጠይቁት። አሁን እችን ከያዛችሁልኝ ምንም አልፈልግም። ተንበርክኮ ጸልየና ጸሎቱን ሲያስተምራቸው አንድ ሰው ቤት አለ፣ አንድ እንግዳ በኩለ ሌሊት መጣ። በደንብ ስሙኝ። ከዛ ያ እንግዳ እዛ ቤት ከደረሰ በኋላ ያ እንግዳ ታውቃላችሁ፣ በዕብራውያን ዘንድ እንግዳ መቀበል ትልቅ ስራ ነው። የሚፈልገው ማቅረብ፣ እግሩ ማጠብ፣ ማስተናገድ። ኢየሱስ ለምጻሙ ስምዖን ቤት ሄዶ እኮ አንተ ቤት ከገባው ስንት ሰዓቴ ነው? ለእግሬው አላቀረብክም ማለት እንግዳን የመቀበል እንግዳን የማስተናገድ ባህል ትልቅ ባህል ነው። በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ ሰብስክራይብ እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን ኖቲፊኬሽን እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን ቦክሶች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።